ጌታ ይመስገን። እስኪ ተቃቀፉ እንደዚህ። ፕሮፌሰር ፓፓ Jesus glory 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 hallelujah ገብቶቻል እንደዚህ ያረኩበት አዎ አዎ በእውነት ማሰር አጋንንት እውነት ነው እየበጠበጣቸው ነው እውነት ነው እውነት ነው እንድትለያዩ ያደረገ ነው ትክክል አንተ ቤት ፍርድ ቤት በየመጣቻለሁ በእውነት ጆጋ እጄ አንተ መራጭ ሰብ Today is your day Professor Papa ልትለያዩ እውነት አፍ ደርሳችሁ እውነት ነው እውነት Professor Papa ናው ከዚህም በኋላ አብሮ ለመኖር ይቅደላችሁ እውነት ነው እነን በያሉ ሱጋጨ ሱውጭ ካለወጣሎ እሱ ቤት ሞት ከበጣ ሞታሎ ብዬ ጆጋ ይዳሎ ብዬ በጉልበት ይጀምጣው በእውነት ወርዴ ልትለያዩ ጫፍ ደርሳችሁ እውነት ነው ቤታችሁ ውስጥ የገባ ሰው ነው ቤታችሁ በተበታለ ሰው እውነት ነው ዘው ነው እሺ እንደሰነሚ ትክክል መዳን ተፈልጋለ ጫበት አሁን ትዳር ልትፋቶ ነው እውነት ነው አይደል እውነት ነው ቤታችሁ ውስጥ ግን የገባ ሰው ነው እውነት ነው እውነት ነው ሰው ነው በተበታለው ትክክል አሁን ትቆማለህ አትቆም ቆማለሁ ፕሮፌሰር ፓፓ ግሎሪ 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 ሃሌሉያ ሃሌሉያ ጂሰስ ላታሲ ማካታሲ ዩ ቻሌንጅ ያንተ ችግር ነው እውነት ነው ልክ ነው እውነት ነው ጥፋተኛ ነህ አንተ ትክክል ፕሮፌሰር ፓፓ አሁን የመጨረሻው እግዚአብሔር ከተናገረ መቆም እግዚአብሔር ካልተናገረ መላያይት የመጨረሻ ሰለክት ነው እንዴ ቢያለ ጆጋ ይጀምር የምትጫለው ነው እሷ ባንተ ተጎድቷለች ዛሬ ልሳ ትገባለ እሺ ፕሮፌሰር ፓፓ ታንተ ይጋለ እሺ ችግሩ ያንተ ነው ከሷ የተነሳ ነው ያው ችግሩ ያው ኖ ፕሮፌሰር ፕሮፌሰር ፓፓ ፕሮፌሰር ፓፓ ለምታከለ ካቲካባሺ እሺ ያለ መተማመን ከጠፋ ያለ መተማመን ያለ መቀባበል ያለ መተማመን ከጠፋ ችግሩ ከማን ነው እሷ መልካም ልጅ ናት እሷ ሌላ በዘበስ ሰማ ቴክል ሰው ነው ቤቴ በጠበጠ ያለው እሺ ልክ ነው እሺ ነው በልም መጥቶ የሱ ጎደና እነን ያቅፋል እኔ እሱ ጋር አትሄድ አትለይ እሱ ሰው የዚህ እኔ የምስጥሩን ከነገርኩ ከሱ ከነገርኩ ምን ይላል አንቺ ጋር መንፈሳለ ብሎ እኔ ይሰብራል ለዛ ደብቄ እሱ ጋር አትሄድ አትሄድ እሱ ጋር አትሄድ ሁሌ ከኔ ላለው እሱ ለእኔ ነገር አይሰማም እዚህ ጥፍር ውስጥ ያለ ቆሻሻ ጋር እኔን አይቆጥርም አትልላል ጎደኛ ጋር አው ጎደኛ ጋር ጎደኛ በልም ነው የሚያቀፍሽ አው በልም መጥቶ እሱ ጎደኛ ነው ያቀፋል ማታ እስኪ አምስት አራት ሰዓት እሱ ቤት እሱ ቁጭ ይላል እኔ ሰውዬ ደግሞ ይገስታለሁ ለቅ ፕሮፌሰር ፓፓ look at me can i prophesy ፕሮፌሰር ፓፓ ጎዲፕ ጎዲፕ ያቲ ካፋሲያ አንተ ጎደኛ ቤት ላይ ማታ ምን ትሰራለህ ፈቴ ኮስ ጎዳ ያለ ነበር በዛ መኪና እኔ ሰይድ ይበቃ ነው እሱ እኔ ላይ የሆነ ነገር ይሰራል እኔ አላቅም ኖ ኖ ኖ ኖ እሱ ስማ ያንተ ሚስት አንተ ጋር እንዳይተኛ አንተ እንድትጠላ እሱ እንድትወድ አድርጎ ድግን ሰርቷል አባቴ እሱ አንተ አትወድም እውነት ነው ለክ ነው ፕሮፌሰር ፕሮፌሰር ፓፓ ጂሰስ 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 ጎዲ ጎዲ ስለዚህ አንተ ቤቱ ለምን እንደምትደጣቀም ተዛለ ቁጭ አትወጣም ለክ ነው ሄዳለሁ ቁጭ ነው ትለው ሄዳለሁ ቁጭ ነው ትለው ከዛ እሱ አንተ ድግን ሰርቷል ማለት ነው የሰራበት ድግን ደሞ እሷ አንተ እንድጠላ ትክክል እሷ ደሞ እሱ እንድወድ እሷ እንድትወድ ወደ እሱ እንድትመለስ ያንተ ሚስት ሆኖ ካንተ ጋር እንዳትስማማ ድግን ሰርቷል ኦሬዲ ካንተ ጋር ካላያያ በኋላ ከሷ ጋር ማስማማት ስለምንፈልግም ሰውዬው እሷ መግባት ፈልጎ አይደለም መንፈሱ ነው መንፈሱ ነው እውነት ነው ነቀው እኔ አሁን ነቀቻለሁ ገና አውራችን ለና ጂሰስ ግሎሪ ግሎሪ ሃሌሉያ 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 እን ሚስጥሩን ለኔ ሐሙስ ቀን አውራችሁ ሳ ሐሙስ እንደዛ ያንተ ጎደኛ እንደምትመጣ ካሞን የስ ሰማገና ሜጀር ሜጀር ፕሮፌሰር ሻባራ ሲታባካ ጂሰስ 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 አንዳንድ ነገር እኮ ሴኩሪቲ ላይፍ አለ ጂሰስ ተናገር ሐሙስ ቀን ለኔ እን ሚስጥሩን በቃ ውሳ ፈታ ቴክል አውራች እሺ ምንድነው ያንቺ ችግር እስከ መቼ ነው እኛ ሲል ወይ የጎደለ ነገር የለም እስከ መቼ ነው ሲል በቃ እኔ አሎዲ ምናምን ትላለች ኦርዲ የንተና የሷ ችግር ቤቱ ውስጥ እሄ ደሞ ቤቱ እደ ቁጭ ትላለ ማሄድ ለምን እንደምትድ መጣቅም ትላለ ቁጭ ነው ምትለው አዎ በትንሽ ነገር ተነስተው እዛ ነው የምትቆየው ትክክል እሷ ደሞ ማታ ደሞ ወደ ቤት ደሞ ስትገባ ከሱ ጋር ነው የምታደረው ያንተ ጎደኛ ቀፎ ነው የምትተኛ እሷ ትክክል አንተ ደሞ ትራሷ ቀፎ ነው የምትተኛ እውነት ነው ችግሬ ማን ነው የኔ ነው Jesus hallelujah glory glory hallelujah no i know majemraw taqefolalku anasacho inditaqefolalku take take let's go i know awun emrech inet imbit balagelegela kezi sitegebut ilayayalo unet no andina macheresha biye nen metechallo usayo andina macheresha hamus ye male hamus ken lene en mistru negerechi baqa qetita
سوغان جوغا انينغا اندمن بلا ادرس عليك هذا مكنات بقى كتتا يجمت وسان اون كزين بوالا ابراچو كتلا ياياچو انت يمتاغبا ميست ايزنا اونتن انچيم يمتاغبا بالا ايزنا بيسو مدلم تسمامياو سلازي اون تتارق علاچو تتارق تتيرا تيمليسالو ميجر ون ميجر ون جلوري هاليلويا جيسس سبدا كان امين امين ناو ذس از يسمي አንቺ ከሱ በፊት እሱ ሰጣገብ በፊት የሚያሳደድ መንፈስ ነበርት ይስማሽ ነው አ እንዴስ የሚያደርክ መንፈስ ነበርሽ ከዛ መንፈስ መካከለ ድንገት እሱ ነው ያገባሽ አ ለክ ነው አ ለክ ነው ትዳር አይሆንምሽ ነበር ትዳር አይሆንም ነበር ሳይት ትዳር አይሆንም ፌል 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 ነበር ለክ ከዚህ መካከለ ድንገት እሱ መጣና እሱ ያገባሽ አ እነቲን እነቲን ስጀመረ አንቺ ምረጅች ላይ ችግር አለ እንዳታገቢ ነበር መንፈሱ መጀመሪያ ይቅጥ ነበር አ ሁነት ማንኛ ወንድ ጋር ጎደኛ ብትኖር እንዳይጸናል ነበር ከዛ ከሱ ጋር ተገናኘት ከዛ ሞልከ ከሱ ጋር ተጋባጩ ድንገት ነው ድንገት ተጋባጩ ድንገት ጉዳት ጨርሳችሁ ወርዲ አሁን አንተም ደሞ ጎደኛ መንፈስ ገባበትና ጎደኛው ካንተ ምስት ጋር ያደራል አንተ ደሞ እንደ ቀደም እንዳልኩት ራስ ጋር ነው አቀፈም ታደረው ስለዚህ አሁን ይሄ መርገም ነው መርገም ነው ሁነት ነው ሁነት ነው ሰውዮ ካንቺ ጋር ነው ማደረው አዎ ከመጀመሪያ ሰውዮ እና በመንፈስ በቃ ደስ አይልም ሰው ያሰመጣ ከዛን ከፊት ተው ተው እሱ አትሄድ ሰው ያለም ይመጣል ለምን መጀመሪያ አዎ መጀመሪያ ከዛ ደስ አለ አሁን አዎ ከዛ ከማን አሁን ቆንጆ ነው አሁን ራይስ ምጣ ችግረልኝ ድሮ መጥፎ ነበር ድሮ ተው ሲትል እንብ ያለ እሱ እንብ ሲትል አንቺ ነው ሰው የበዛው ሲበዛ ተስማማችሁ መንፈሱን ማውራለህ አዎ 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 መንፈስ አዎ ትክክል እዝጋ በርሶ ጂሰስ ግሎሪ ግሎሪ ሃሌሉያ ጊቭ ሚ ዋተር ዋንታ አሁን ተነጋገሩ ሁለታችሁ እሺ ተነጋገሩ አሁን እናንተ እሺ ዘባህ ተመርከክ እዚህ እዚ እዚ ለአንቺ ተመርከክ እዚህ ጂሰስ ወይ ወይ አማታቀፍ በል ሃሌሉያ ጂሰስ ዘ ፈርስት ታይም ወደ እንደዚህ እንደ ባይናስ ሚስት እንደ ሰርገኝ ጂሰስ ስትሬት ዌይ ስትሬት ይስ ካም ኦን ዘባህ ፌስ ቱ ፌስ ይስ ሮ እንደዚህ ያሽው ነው የሚታጋባጩ አይ ነው አሁን ታይቄ ቅርታ ማይከርግለት አጠፍቻለሁ አጠፍቻለሁ ይቅርታ በደም ታይ እሺ ይቅርታ ላንቺ አጠፍቻለሁ ነኝ ያጠፋ ምንድነው አንድ አንዱ ተናገረው በብዙ በቃ አጠፍቻለሁ ጂሰስ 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 ወነተ ነው ዝጋርሶ አጠፍቻለሁ ለምን ታቀለ ቴክ አንተ ተናገርከና እኔ ያየው ሌላ ነው እነት ነው እነት ነው እነት ነው ጂሰስ ምንም ነገር የሚደብቅ ነገር የለም ያው ካንተ ፊት እነት ነው ተናደ እነት ነው ተበሳጨ እነት ነው ለክ ነው እነት ነው አይ ኖ አም ሹር ኦሳ ሐሙስ ሐሙስ ቀን ነው ሮብ ነው ለሱ አይኔ ነገርኩም በግልጽ አንቺ በቃ እንብስል አው ወደ አልጋቤት አው ዝም ተከክል ለሱ አነገር ጂሰስ እኔ ካንቺ ተደብቃለሁ እዝጋበሪ ፍቲ ወደ ሌላ ሴት ትክክል አብራቹ ግንኙነት ወነት ነው ነገርኩኝ ለሷ እዛ አስነግራል አው አው ጂሰስ አው ነት ነው ሰምቼ እኔ በቃ አልወድም እሱ አልወድም ፕሮፌሰር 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 ጥሩ ሰው ለና አይመስልም እሱ እዝጋበር ሰው ጥርጣሪ አለ ውስጥ ላይ ይሄ ነገር ምሰራ ሰው ይመስላል የሆነ በሽታ ነገር ይዞ ይመጣል ብዬ በወተ ዘመን ከእናቴ የተወለደም ቀን ጀምረ እሱን ብቻ ነው ነማውቀው ለዛ ነፈራለሁ ምን በሽታ ነገር ይዞ ይመጣል በጌታ በኢየሱስም አንተ ይያሉ ብዬ ገሰጣለሁ ሁለቀን ዛይ ነው እዚህ መጣችሁ አ ወነታቸው ተገለጠ ተገለጠ አው ተገለጠ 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 ይቅርታ በላት ይቅርታ አሁን ዛሬ ስማ እዚህ ውስጥ ምን መጣስከረ አንድ ምን ሁለት ምን ሶስት ምን ያስቀመጥከ ነገር ሁሉ ተናገረው እሺ ምን መጣስከረ ተናገረ እኔ ስትሬት ነው የሚናገረው እሺ ዝጋር ስለፈት ነገር ለምን ዛሬ እናንተ ፈትቼ ካላኩት ማንንም አይፈታቸው እነት ነው ተናገረ ማንንም አይፈታው አይፈታም እነት ነው እሺ አጠፍቻለሁ ላንቺ እሺ ጂሰስ እኔ ይሄ ጌታ ካላወጣ ማን ያው እነት ነው ሚጀር ፕሮፌት እኔ ነው የሚያየው ዬስ እኛ የምጠለው ለዚህ ነው ዬስ እና ዲፕ ስለሚያይ ለዚህ ነው አጋንንት የማይወደው ጂሰስ ሴኩሪቲ ነገር የሚያወጣ ዬስ የእግዚአብሔር ቅባት ጂሰስ የተደበቀ ነገር የሚያወጣ ጂሰስ የእግዚአብሔር ጸጋ ጂሰስ ለዚህ ነው ወራኞች የምጠሉኝ አሜን እዝጋርሶ አመት ከአመት በላይ ነው ያው እነኒ እሷ ከለከለች ከዛ ምክንያት የተነሳው እነት ነው
አጠፍቻለሁ ደሞ ሴቶች መሳመን ትችላል ሚላስ በጣም ከባዱን አንተ ኡነት ነው አይደል ኡነት ነው ምንድን ነው አጠቃላይ አንተ ሌባ ነው ኡነት ነው ወዳጆ ጂሰስ ግሎሪ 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 ሃሌሉያ ሃሌሉያ ሄ ጂሰስ ፕሬዝ ዘ ሎርድ ፕሬዝ ዘ ሎርድ ፕሬዝ ዘ ሎርድ ግሎሪ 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 ሃሌሉያ ጊቭ ሚ ዋተር ፕሊዝ ጊቭ ሚ ዋተር ዛሬ እናንተ ቀን ነው አሜን አሜን ተወደለሽ? አዎ በጣም በቃ ከዛሬ ቀን ጀምሮ ሰላም ነው። አሜን። ተዳራችሁ ፈውሽዋል። አሜን። አሜን። ጂሰስ ግሎሪ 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 ጠጡስ አብራችሁ አይ ተተምረክ ቁጭ በለንቺ አንድ አመት ሁሉ መንፈሱ መጣለ አንተ ተጠና አቀበለሷ ፈውሽዋል። አሜን። ጂሰስ in the name of Jesus. Amen. የደበቀነ ያላችሁ ምንም የለም ምንም የለም ምንም የለም ጉዳጅ ተአለቀ አለቀ አለቀ አሁን ዛሬ ስትሄድ ባልሽ ከባከብ እሺ አንቺ ሰውዬ ማታ ሲመጣ በህልም ታንከባከባለሽ እሱ ደግሞ ሌላ ሴት ነው የሚታንከባከበው ባልሽ አንከባከብ እሺ እሺ ተወሰያ ዛሬ ቆንጆ ነው እሺ Jesus glory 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 Hallelujah. ጨበጥ አንቺ ምን ነህ? አንድ ረጨበጥ አምጥጂ። እግዚአብሔር አምላኬ ወይ በኢየሱስም አንዳረኩት መካከላቸው አጋንንት ወገቸዋል። አሜን። የትኛው ጨለማ ይወጋ? አሜን። የትኛው ወሬ ይወጋ? አሜን። በበረከት ባርኩላችሁ። አሜን። ብዙ ሰዎች አባት ይሆኑ። አሜን። ለብዙ ሰዎች እናት ይሆኑ። አሜን። ተፈጸመ። አሜን። ይሁን። ትባረካለህ። በጣም ትባረካለህ። ቃል አለ እግዚአብሔር ሰው ብዙ ነገር እንግዲህ ቆይቷል ለምን እንደሆነ የኔ ችግር እንደሆነ ያንተ ችግር ማለት ነው የኔ ችግር አለ እኮ የኔ ችግር ነው ችግሩ አንተ ችግሩ ኤ ነው እስከምታል ሰምታ ችግሩ ኤው ችግር ነው ከዚህ በኋላ ኤፒ ሰርክ ከሷ ጋር አምጣጭ ተፈጸመ ቻው ጂሰስ ግሎሪ ቱ ላርድ ግሎሪ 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 ካርባ ምንጭ ነው የመጣው ስሜ አማረ ወልዴ አዎ የእግዚአብሔር ሰው አገልግሎት እንግዲህ በጣም ደስ ብሎኛል። ሰይጣን ማል የኛ ማል ውስጥ ገብቶ እሷና እኔን በጣም ከአመት በላይ ነው እንግዲህ እንዲህ ፋታ ያደርጋል ነበረ። አሁን እግዚአብሔር ሰው ዛሬ አግኝቶ እንዲህ አገለገለ አንድ ያደረገ እኛን ዛሬ እኛ አዲስ ነው እንግዲህ እግዚአብሔር ስም የተባረከ ይሁን። እግዚአብሔር ሰው ጆ ጭሮን በጣም እሱን አመሰግናለሁ። ከርብ ምንጭ መጥቻለሁ። በቀለች እትቻ ይባላል። በጣም ደስ ብሎኛል። እኔ አሁን ሁለቀን በቃ እሱና እኔን መሃል ሰይጣን ገብቶ በጣም በቃ እናም ይፋታል። ሁለቀን ይጣላለን። ሁለቀን አለቅሳለሁ። በህልም መጥቶን እኔን ሁለቀን እሱ በቃ አይዞሽ ይላል፣ ይፈወሳል። ይሄን አይቼ ምን ይላሉ? እኔን እሱ ቤት ውሰድ፣ እኔን በእናት እሱ ቤት ውሰድ ይላሉ። ደግሞ እኔ ምስጥሩም ለሱ ከነገርኩ እሱ አይሰማም። ለዛ ምን ይላሉ? ይሄ ሰውዬ ለካ መሃል ላይ ጆጮሮ ማለት እስጋብር ነው። ለምንድን ነው እሱ መጥቶ በመሃል ማታ እኛ ጋር ማውራው? በቃ ይሄ ሰውዬ እናን በመንፈስ በእስጋብር መላከተኛ ነው። ለዛ ጌታ ይመስገን። ዛሬ ያው ከሰይጣን ስራ ሁሉም ነገር ወደኔ እና ውስጥ ገብቶ የሰራ ነገር ሁሉም በቃ ነጠወጥቻለሁ። እሱም ነጠወጥም። ዛሬ ሙሽራ ነኝ። የኔ አይነት ጎደኞች እዛ ጎዳ ውስጥ ስንት ልጆች ያለቅሳሉ፣ ስንት ሴቶች ያለቅሳሉ። ወደ ዝኑ ዝኤል ቤተክርስቲያን ኑ፣ ፈውስ ቤት ኑ ይላሉ።